ሁላችንም እንደቆምን ነህምያ ምዕራፍ 1 እናነባለን። ያ ሐካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሌው ወር እንዲሆነ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር፣ እንዲህም አልኩ፦ አቤቱ የሰማይ አምላክ ሆይ፣ ለሚወዱና ትእዛዝን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ፣ ዓይኖችህም ይከፈቱ፣ በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝ ሥርዓት ሕግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባችኋለሁ፣ ስሜ የሚኖርበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህ በታላቅ ኃይልና በብርቱ እጅ የተበይዣቸው ባሪያዎችና ሕዝብ ናቸው። ጌታ ሆይ፣ ጆሮ የባሪያህን ጸሎት ስምህን የሚፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ። ዛሬም ለባሪያ አከናውንለት፣ በዚህ ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊ ነበርኩ። የነህምያ መጽሐፍ በዋናነት የጻፈው ነህምያ ነው። በዋናነት ስለ ተሐድሶ የሚያወራ መጽሐፍ ነው። ስለምን? ስለ ተሐድሶ። ስለዚህ ስለ ተሐድሶ ስናወራ ሁልጊዜ ማወቅ ያለብን ነገር አለና ይህንን አጠር አድርጌ ልንገራችሁ። መጽሐፍ ቅዱሳዊ ተሐድሶ ምንድን ነው? መጽሐፍ ቅዱሳዊ ተሐድሶ ተሐድሶ ማለት የፈረሰብን የተበላሸብን ነገርን ወደ ቀድሞ ነገር መመለስ ማለት ነው። ከኔ ጋር ናቸዋል። ተሐድሶ ማለት የፈረሰ የተበላሸ ነገርን ወዴት መመለስ? ወደ ነበረበት ቦታ፣ ወደ መጀመሪያው ስፍራ መመለስ ማለት ነው። መጽሐፍ ቅዱሳዊ ተሐድሶ የፈረሰን የተበላሸን ነገር ወደ ቀድሞ ነገር መመለስ አይደለም። ለምሳሌ ለመጀመሪያ ጊዜ የሰው ግንኙነት የፈረሰው መቼ ነው? በአዳም ምክንያት፣ በኃጢአት ምክንያት ሰው ከኤደን ገነት ተባረረ። አልተባረረም? ከእግዚአብሔር ሕልውና ተባረረ። ጋርደን ከሚያምር ስፍራ ነው የተባረረው ሰው። ነገር ግን እግዚአብሔር ሰውን ሊያድስ ኢየሱስ ክርስቶስን ሲልክ ወደ ቀድሞ ስፍራ አልመለሰም። ወደ ኤደን ጋርደን አልተመለሰም። አሁንም የምንኖረው ኢትዮጵያ ውስጥ ነው። አሁንም የምንኖረው እዚህ ላይ ነው። እግዚአብሔር ግን የመለሰን ወዴት ነው? ወደ አብ ቀኝ ነው ያስቀመጠን። ምን ማለት ነው? መጽሐፍ ቅዱሳዊ ተሐድሶ ማለት ምን ማለት ነው ካልን፣ ወደ ቀድሞ ስፍራ መመለስ ሳይሆን ከቀድሞ ወደ ተሻለ ቦታ መቀመጥ ማለት ነው። ሰው የለም እዚህ ቤት። ያው በደምብ ስሙኝ። ከቀድሞ ወደ ተሻለ ስፍራ መቀመጥ ማለት ነው። ያው እንደፈረሰባችሁ በሕይወታችሁ የገባችሁ ነገር ካለ፣ የተበላሸብኝ ነገር አለ፣ እንደ ቀድሞ አልጸልይም፣ እንደ ቀድሞ አልተጋም፣ እንደ ቀድሞ አላነብም፣ እንደ ቀድሞ የጽድቅ ሕይወቴ የቅድስና ሕይወቴ ተበላሽቷል፣ የግንኙነት ሕይወቴ ተበላሽቷል የምትሉ ከሆነ፣ መታደስን የምትፈልጉ ከሆነ እግዚአብሔር ያድሳችኋል። አሜን በሉ እንጂ እግዚአብሔር ያድሳችኋል። እግዚአብሔር ሲያድሳችሁ ግን ወደ ቀድሞ ነገር አይመልሳችሁ፣ ወደ ተሻለ ስፍራ ያስገባችኋል። አንድ ሰው ይጮና አሜን ይበለኝ። ዛሬ ምን እያልኳችሁ መሰላችሁ? እግዚአብሔር ሊሰራ ሲመጣ አይደግምም። ወይኔ ከጎን ያለውን ያዛርጉና፣ እግዚአብሔር ሊያድስ ሲመጣ አይደግምም በሉት። ድገሙት፣ አይደግምም በሉት። ድገሙት፣ አይደግምም በሉት። ዛሬ እኔ እንናገራለሁ፣ የፈረሰባችሁ ነገር እውነት እንደ እግዚአብሔር ቃል ካያችሁት ካመናችሁ፣ እንዲታደስ የምትፈልጉ ከሆነ ከእናንተ የሚጠበቅባችሁን ለማድረግ የምትተጉ ከሆነ እግዚአብሔር ወደ አዲስ ክብር ይከታችኋል። አሜን ነው ወይ?
እግዚአብሔር ወደማይለመድ የህይወት የኑሮ ያገልግሎት ክብር ውስጥ ከፍታው ሲያስገባናል። አምላካችን ለምን ሁሉ ጊዜ ማለዳ ማለዳ አዲስ ስለሆነ አሰራሩ አይለመድም፣ አደራረጉ አይለመድም። ዛሬ ባርካችኋለሁ፣ የፈረሰባችሁ ነገር በአዲስ መልክ ይገንባ። አሜን። ያጌ መጽሐፍን ሄዳችሁ ስታዩ አጌ መጽሐፍ ላይ ህዝቡ ችላ ብሎ ቤተ መቅደስ ምን ብሏል? መሰራት አቁሟል። ህዝቡ ቤተ መቅደስን ለማደስ ሲነሳ፣ የእግዚአብሔርን ቤት ለመስራት ሲነሳ ከቤተ መቅደሱ መካከል አንዳንድ ሰዎች የሰለሞን ቤተ መቅደስን ተመልክተው የሰለሞን ቤተ መቅደስ ውበትን፣ የሰለሞን ቤተ መቅደስ ዲዛይንን፣ የሰለሞን ቤተ መቅደስ አሰራርን ተመለከቱና የአሁኑን አሰራር ሲመለከቱ አለቀሱ። ለምን ካላችሁ የሰለሞን ቤተ መቅደስ በሚገርም ባለሙያ ፕሮፌሽናል በሆኑ ሰዎች ነው የተሰራው። የሰለሞን ቤተ መቅደስ በምንድን ነው የተሰራው ካላችሁ በተሻለ ዲዛይን የተሰራው ኢንጂነሮች፣ አርክቴክቸሮች፣ ዲዛይነሮች ነው በስርዓት ባለው ነገር ነው የተሰራው። አሁን ግን ሙያዊ በሌላቸው በአናጺዎች አቅም በሌላቸው ነው የተሰራው። ልክ ክብርን ሲያወዳድሩ የሰለሞን ቤተ መቅደስ ያምራል፣ አሁን እየተሰራ ያለው አያምርም። አለቀሱ። የቀድሞ እየቆጫቸው ወደዛ መመለስ አንችልም ምን እያሉ በጣም ምን አሉ፣ አለቀሱ፣ ግራ ገባቸው። እግዚአብሔር ግን አንድ መልእክት ይዞ መጣ። ምን ይዞ እንደመጣ ታውቃላችሁ? አታልቅሱ፣ ከአሁኑ ቤት ክብር ይልቅ የፊተኛው ቤት ክብር ይበልጣል። ሰው የለም እንዴ? ምን ልላችሁ መሰላችሁ? ለማደስ ስትነሱ የምትሰሩበት የምታንጹት ነገር ሳይሆን እግዚአብሔር በተለየ ክብር ይሞላዋል። ዛሬ የፈረሰባችሁ እንዲታደስ ትፈልጋላችሁ ወይ? እስኪ እጆቻችሁን አሳዩኝ። ዛሬ እፈልጋለሁ የሚል አየ እና የፈረሰብን እንዲታደስ ማወቅ ያለብን አራት ነገር ባለፈው ተነጋግረናል። እሱን ሪቫይዝ ላድርግ። የመጀመሪያው ነህምያ የሚኖረው ምርጥ ቤት ነው። ነህምያ የሚኖረው ንጉሥ ቤት ነው። ምንም በአባቶቹ በደልና በአባቶቹ ኃጢአት ምርኮኛ ሆኖ በግዞት ሌላ ምድር ቢቀመጥም እሱ ግን የሚኖረው የተሻለ ኑሮ ነው። የተሻለ ኑሮ፣ የተሻለ ህይወት፣ የተሻለ እንቅስቃሴ ያለው ሰው ነው። ከዛ ባሻገር የንጉሥ ምንድን ነው? ጠጅ አሳላፊ ነው። እየቀመሰ ንጉሥ የሚበላውን የሚጠጣውን እየቀመሰ የሚያስተላልፍ ሰው ነው። ጥሩ ኑሮ ያለው ሰው ነው። ኢኮኖሚካሊ የተሟላለት በእውቅና ደረጃ ከንጉሥ ጋር የሚወጣ የሚገባ ንጉሥ የፈለገ ሀገር ቢሄድ አብሮት የሚሄድ ሰው ነው። ለምን? ንጉሥ የሚበላውን የሚቀምስ ንጉሥ ሌላ ንጉሥ ቢያገኝ አብሮት የሚቀመጥ ነው። ምን አይነት የተከበረ ህይወት እንዳለው እንደሆነ አስቡ። ነገር ግን ልቡ የት ነው ያለው ብትሉ፣ የእግዚአብሔር ቤት ልቡ የት ነው ካላችሁ፣ ህዝቡ ላይ ሰው እነ አናኒ ከኢየሩሳሌም ሲመጡ መጽሐፉን ስታጠኑ ስለ እነሱ ደህንነት ጠየቃቸው አይልም። ስለ አናኒ እንዴት መጣችሁ፣ መንገድ ሰላም ነው፣ ህይወት ሰላም ነው፣ እዚህ እንዴት ደረሳችሁ አላላቸውም። የጠየቃቸው ነገር እንዴት ነው ህዝቤ፣ እንዴት ነው ህዝቤ። እግዚአብሔር እንዲያድሳችሁ ከፈለጋችሁ ስለ ህዝባችሁ፣ ስለ ቤተ ክርስቲያን ምን አይነት ልብ አላችሁ? ልቡ ላይ የተሳለው እስራኤል ናት። ልቡ ላይ የተቀመጠችው እስራኤል ናት። ቼክ ብታደርጉት ብታደርጉት ልቡ ውስጥ በትልቅ የተሳለው ምንድን ነው? እስራኤል ልክ ህዝብ ሲመጣ ሰው ሲመጣ የጠየቀው ነገር ምንድን ነው? ህዝቤ እንዴት ነው? ቅጥሩስ እንዴት ነው? አንዳንድ ጊዜ ምን ቤተ ክርስቲያን አለ የምትሉ ወንድሞችና እህቶች፣ እናቶችና አባቶች፣ በአሁን ዘመን ቤተ ክርስቲያን የድሮውንና የአሁኑን እያወዳደራችሁ አሁን የለም የምትሉ፣ እውነት ልባችሁ ቤተ ክርስቲያንን ይወዳልን? ቤተ ክርስቲያንን ትወዳላችሁ? ቤተ ክርስቲያን ከምንም በላይ የእግዚአብሔር ቤት፣ የእግዚአብሔር ህዝብ በልባችሁ ተስሏል? ሁል ጊዜ መልካም ኑሮ እየኖራችሁ፣ መልካም ልብስ እየለበሳችሁ፣ መልካም ነገር እያላችሁ ስለ ህዝባችሁ ታስባላችሁ ወይ? ትጨነቃላችሁ ወይ? ሙሴ ባደገ ጊዜ ወደ ገዛ ወገኖቹ ሄዱ። ነገር ሲያከናውንላችሁ ልባችሁስ ምንድን ያለው? የነህምያ አንደኛው ልብ በተሻለ ኑሮ እየኖረ ልቡ ግን ህዝቡ ላይ ነው። በጌታ በኢየሱስ ስም ልብ ይጨመርላችሁ። አሜን ነው ወይ?
ቤተ ከጎን ያለውን ያዛርኩትና ቤተክርስቲያንን ትወዳለህ ወይ ብሎ ያዛርኩትና ቤተክርስቲያንን ትወዳለህ ወይ ብሎ ሁለተኛ ቶሎ ልናገር ሁለተኛ እግዚአብሔር እንዲያድሰን የፈረሰብን ነገር እንዲታደስ ምን እናድር የፈረሰብንን ነገር እንወቅ ከጎን ያለውን ያዛርኩትና ታድሶ ከማወቅ ይጀምራል ያው ሰው መውደቁን ካላወቀ መነሳት የሚለውን አያስብ ሰው ወድቆ ወድቅ ያለው ብሎ መውደቁን ካላወቀ ምን አይል አይነሳ እግዚአብሔር እንዲያድሰን ፈርሶባችኋል ወይ ህይወታችሁን ታቁታላችሁ ወይ የፈረሰ ነገር እቤታችሁ ውስጥ አለ ወይ ጽድቅ ፈርሷል ወይ ንጽህና ፈርሷል ወይ ፍቅር ፈርሷል ወይ የወንድማማች መዋለድ ፈርሷል ወይ ምንድነው የፈረሰባችሁ ነገር ምንድነው እግዚአብሔር እናንተ ጋር ያስቀመጠው አሁን ግን የሌለ ምንድነው የጸሎት ህይወታችሁ ፈርሷል ወይ መውደቁን ያላወቀ አይነሳ ይው ትልቁ ውድቀት መውደቅ አይደለም አይደለም ምክንያቱም መጽሐፍ ቅዱስ ጻድቅ ሰባት ጊዜ ይወድቃል ብሎናል የምንኖረው በወደቀ ዓለም ስለሆነ ልንወድቅ እንችላለን ትልቁ ችግር ግን መውደቅን አለማወቅ ነው ጎን ያለውን ያዛርኩትና መውደቅን አለማወቅ ነው ትልቁ ውድቀት ማለት የፈረሰባችሁን አለማወቅ ዛሬ እኔ ባርካችኋለሁ እግዚአብሔር አይኖቻችንን ያብራ አሜን ነው ወይ የፈረሰብንን አለማወቅ ትልቁ ውድቀት ነው ባለፈው ስለ ጴርገሞን ቤተክርስቲያን አሳይቻችኋለሁ የጴርገሞን ቤተክርስቲያን ለራሷ ያላት አመለካከት እንደዚህ ነው የምትለው ባለጠጋ ነኝ ደግሞ ሀብታም ነኝ ደግሞ ምንም አያስፈልገኝ የሚገርማችሁ ነገር የራእይ መጽሐፍ ለሰባቱ አብያተ ክርስቲያናት ሲጻፍ ስድስቱ ቤስት የሆነ ኳሊቲ ያላቸው አምስቱ ኳሊቲ ያላቸው ነገር ግን በዛው ልክ የሚነቀፉበታል ፍላዴልፊያ የምትባለው ቤተክርስቲያን ፐርፌክት ናት ምንም የተነቀፈችበት ነገር የለም ጠብቂ ነው የተባለች ጴርጋሞን ጋር ስትመጡ ምንም እግዚአብሔር የሚያበረታታው አፕሪሼት የሚያርግባት ምንም ነገር ይላል እና ስለ ራሷ ምን ትላለች ሀብታም ነኝ ጴርጋሞን አቤ ሀብታም ነኝ እና ባለጠጋም ነኝ ለምን ይኸው ወንጌል ሰራለው የጸጋ ስጦታ በመካከለይ ይሰራል ሽባይ ተረተራል አጋንንት ይጮሃል ድንቅና ታምር ይሆናል እና ሀብታም ነኝ ፋይናንሻሊ አም ብለስድ ቤቴን ይሁት የማመልክበትን አዳራሽው ምን ተብሏል ተውቧል ብራንድ ኒው ስፒከር ነው የምጠቀመው ብራንድ ኤሲ እንደኛ የተቃጠለች አይደለም የምታመልከው ባለጠጋናታ ስትገቡ ያምራል ይስባል ድልድንጉ ያምራል እና ምንም አያስፈልገኝም ትላለች ምንም በራሷ እይታ ባለጠጋ ነኝ በራሷ እይታ ሀብታም ነኝ በራሷ እይታ ምንም አያስፈልገኝ ምንም ምን ጎደለብኝ ሁሉ ሙሉ ትላለች እግዚአብሔር ሲያያት ግን እንደዚህ አለ ድሃ ጎስቋላ እውር የጴርገሞን ችግር ምንድን ነው ካላችሁኝ መውደቋን አለማወቋን እንዳን ጊዜ እየዘመራችሁ የጠየቃችሁ ጥያቄ ሲመለስ የወደቅን አይመስለንም በጌታ በኢየሱስ መውደቅን ካለማወቅ ይወት እግዚአብሔር ነፃ ያውጣል ጮህና አሜን በሉ የሳት ነውን ነገር አለማወቅ አደጋ ነው አደጋ እየዘመራችሁ አዋራው ጨሰ እያላችሁ የድንቅ ምስክርነት እየታያችሁ ያቤ ሲያያችሁ ሞታል እውርነ ጎስቋላነ የተራቆትክነ ከመባል እግዚአብሔር ያድነን አሜን እግዚአብሔር እንዲያድሰን ምን እናርግ ሁለተኛ የወደቅንበትን እንወቅ በምንድን ነው የወደቅነው እንደ ቤተክርስቲያን በምን ምራፍ ነው የወደቅነው ምንድነው የሳት ነው ምንድነው የጣል ነው እግዚአብሔር አይኖቻችንን ያብራ በትዳራችሁ መካከል ምንድነው የፈረሰው? ምንድነው ባለትዳሮች ሆናችሁ? ምንድነው በቤተሰባችሁ መካከል ከእናንተና ከልጆቻችሁ መካከል የጣላችሁት ነገር ምንድነው?
እግዚአብሔር ሲያድስ ወደ ቀድሞ ነገር አይመለስም። ወደ ተሻለ ነገር ከቀድሞ ወደ ተለየ ስፍራ ነው የሚያስቀምጠው። እንድትታደሱ ግን ምንድነው የፈረሰባችሁ? ከጎን ያለውን ያዛርጉትና እንደዚህ ይበሉት፣ እግዚአብሔር የወደከውን ነገር ያሳይ በሉት፣ የወደከበትን ነገር ያሳይ በሉት። ዳዊት እንደዚህ አለ፣ አቤቱ አቤት ፈትነኝ፣ ምን በለኝ መርምረኝ፣ ሰርች አርገኝ። ምን አልባት በህይወቴ ኃጢአት ተገኝቶ ከሆነ ምን በለው ግለጠው። እግዚአብሔር በጌታ በኢየሱስ ስም ይህን መንፈስ በልባችን ያስቀምጥ። የጠቢብ አይኖች በማን ላይ ናቸው? በማን ላይ ናቸው? በማን ላይ ናቸው? በራሳችን በጌታ በኢየሱስ አይኖቻችሁ፣ እይታችሁ ሌላውን ሰው አቁሙና ራሳችሁን የዛን እግዚአብሔር ያድሰናል። ኢየሱስ ጌታ ነው። ሶስተኛ ያየ ነው፣ ጥልቅ ስሜት አለን ወይ? አየ ነህምያ የቤተ ክርስቲያን ወይም የኢየሩሳሌም ቅጥር መፍረስ ሲሰማ፣ ቅጥር ብቻ እኮ አይደለም የኢየሩሳሌም የፈረሰው፣ ህዝቡ በታላቅ መከራና ስድብ ውስጥ ነው ያለው። በታላቅ መከራና ስድብ ባለፈው ተናግሬያለሁ። መከራ ፊዚካላዊውን ሲያሳይ፣ ስድብ ግን አምላካቸውን የተሰደበው። የታል እስራኤል ባህርን ግብጽ ባህርን ከፍሎ ያስወጣችሁ? የታል አምላካችሁ? ይኸው ቅጥር ፈርሶ ምን አመጣ? የታል ጌታ ኢየሱስ ኢየሱስ ያልከው? የታል ሁሉን ትተህ ተቀጠልከው ማለት እኮ ነው። እምነታችሁ ሲሰደብባችሁ በታላቅ ስድብ ውስጥ ናት። ቅጥሯ ፈርሷል፣ በሮቿ ተቃጥሏል። በታላቅ መከራ ውስጥ ናቸው። እና ይህንን ሲሰማ ያደረገው ነገር ምንድን ነው? ወዲያው አለቀሰ ነው የሚለው። እስኪ አለቀሰ በሉ። ድገሙት፣ ድገሙት። ዛሬ የምናገረው እዚህ ፖይንት ነው። አዘነ፣ አለቀሰ። ቆይ የፈረሰ ነገራችሁ ስታዩት፣ መውደቃችሁን ስታዩት፣ የተበላሸ ነገራችሁን ቤታችሁን ስታዩ ለዛ ስሜት አላችሁ? ቤተ ክርስቲያን የሚወራባት ነገር ስትሰሙ ስታዩ ስሜት አላችሁ? ታዝናላችሁ? ታለቅሳላችሁ? ቤተ ክርስቲያን በአንዳንድ ሾልኮ የገቡ ሰዎች ቤተ ክርስቲያን መልኳን ስታጣ ውበቷን ስታጣ ለዩቲዩብ ፍጆ ሲባል የቤተ ክርስቲያን ገበና በአደባባይ እየወጣ ቤተ ክርስቲያን መሰደቢያ ስትሆን በአዛም መካከል ወንጌል ለመስበክ እስክንቸገር ድረስ የእናንተን ጉዳየን ስንባል አብረ ገብተ በቲክቶክ በፌስቡክ በዩቲዩብ ምንም አይመስልም? ልብ ደንድኖባል ወይስ ታዝናል? ወይስ ልብ ውስጥ የሚያስን ጌታ ሆይ ቤትን አድስ ስለ ቤቱ የሚጮው ልብ አለ ወይ? ስለ ቤተ ክርስቲያን ግድ አላችሁ ወይ? ቤተ ክርስቲያንን ትወዷታላችሁ ወይ? ዛሬ መሞግታችሁ በዚህ ቃል ትወዷታላችሁ ወይ? በቲክቶክ መዝሙር እየተዘመረ ለስድብ ሲውል ለአመት ሲውል ለክፋት ሲውል እያየ ወጣቶች እንዳላየ ታልፋላችሁ ወይ? ታዝናላችሁ? ቤተ ክርስቲያንን እያሰባችሁ አቤቱ ውበቷን መልስ፣ መልኳን መልስ፣ አቅሟን መልስ እያላችሁ ትጮኋላችሁ ወይ? የአንድ ሰው መውደቅ እኮ የአንተ መውደቅ ነው። ይህ ስሜት አለ አንተ ውስጥ? ታዝናለህ? ታለቅሳለህ? ወንድም ሲወድቅ ስታይ፣ አንድ አገልጋይ በዝሙት ወደቀ ማለትን ስትሰማ፣ አንድ አገልጋይ በገንዘብ እንዲታማ ሲባል ስትሰማ፣ በእውነት የስድብ ቃል ታወጣለህ ወይስ ታለቅሳለህ? ያጨበጨባችሁለት አገልጋይ እዚህ መጥቶ ኪቦርድ ሲጫወት ሲዘምር ያያችሁት ወደቀ ሲባል ፑ መርገጥ ነው ነው የምትለው? የዘመኑ ክርስትና ነው የምትለው? ወይስ የእግዚአብሔር ቤት ብለህ ታለቅሳለህ ታዝናለህ?
ልባችሁን ፈትሹት አናዝንም ብዙ ጊዜ ብዙዎቻችን ሚቀናን ማውራት ማማት በጌታ በኢየሱስም ይልብ ይጨመርልን አሜን ባካችሁ ጩና አሜን በሉ አሜን ስለቤቱ ግድ የሚለው ኢየሱስ ክርስቶስ ወደ ቤተ መቅደስ ሲመጣ ቤተ መቅደሱን ገበያ አርገውታል ገበያ አርገውታል ቤተ መቅደሱ እኮ የእግዚአብሔር ክብር መገኛ ነው ቤተ መቅደሱ እኮ ሁሉም እኩል የሚሆንበት ስፍራ ነው ቤተ መቅደሱ እኮ እግዚአብሔር ሕግን ሥርዓትን ለሕዝቡ የሚያወጣበት ስፍራ ነው ቤተ መቅደሱ እንግዲ የገበያ መንደር ሲያረጉት ያባቴ ቤት ቅናት ይበላኛል አላንተ የእግዚአብሔር ቤት ይበላችኋል ይበላችኋል ወይ ይበላችኋል ወይ ስለ እግዚአብሔር ቤት ታስባላችሁ ትጨነቃላችሁ ባለፈው አዋሳ አንድ አዘንግጥሞ ሄደ አብረን ካንድ ልጅ ጋር ተመለስን እና ያው ባልሰበኩ ነው ያስባለኝ ወንጌል ነገርኳትና ያው እግዚአብሔር ይሰራል እና ወንጌላችሁ ጥሩ ነው ብላ ካስከበ የኛን ጉድ ዘረዘረችልኝ ልክ እንደሆናችሁ ባምን መቼም እናንተ ጋር አልመጣም ማለት ስለ ቤተ ክርስቲያን ግድ ይላችኋል ታዝናላችሁ ከጎን ያለው እነ ስለ ቤተ ክርስቲያን መውደቅ ስሰማ ታዝናለ ወይ በሉት በሉት ታዝናላችሁ አይ ኖ ሳምንት ምን ነው የተናገርኩት ታዝናላችሁ ወይ ቆይ ስለ ቤቱ ልንገራችሁ ዛሬ እንደውም ስለ ቤቱ ላውራና ልጨርስ ታዝናላችሁ ያው ያንድ አገልጋይ መውደቅ የናንተ መውደቅ ነው you feel it አማረ በመካከላችሁ በአጥያ ሲወድቅ እናንተም እንደወደቃችሁ ታስባላችሁ አመጸኛ ሆኖ አለ ሁሉ በሚለው እናቶች ምን ክርስትና አለ ነው የምትሉት የለም በእኛ ዘመን ነው ክርስትና የድሮ አገል እውነት ይሰማችኋል? እውነት ቤተ ክርስቲያንን ተወዷታላችሁ? እውነት ቤተ ክርስቲያንን የሚወድ ማህበረሰብ ነን? እውነት ክርስቲያኖች ቤተ ክርስቲያንን ተወዷታላችሁ? እግዚአብሔር ያድሰን። እግዚአብሔር ያድሰን። እግዚአብሔር ያድሰን ወይ? አዎ ያድሰን። ታዝናላችሁ ታለቅሳላችሁ? እቺኛውን ቤተ ክርስቲያንን እስኪኛት በዘረኝነት በአመጽ በነገረኝነት በዝሙት በተለያየ ነገር መልኳን ስላጣችሁ ቤተክርስቲያን ይሰማችኋል ቤተክርስቲያን እንጻው አይደለም እኔና እናንተ ነን አሜን ቤተክርስቲያን ማለት ተለይተው የወጣ ዝም ማለት ነው ቤተክርስቲያን እኔና እናንተ ነን እና ቤተክርስቲያን ተወዳላችሁ ወይ ትንሽ ይሄን ልናገርና ወደ እግዚአብሔር ቃል ልግባ ካንድ ቤተ ክርስቲያን ወደ አንድ ቤተ ክርስቲያን የምትሮጡ ሰዎች እነት ቤተ ክርስቲያን ገብቷቸዋል ባንድ ቤተ ክርስቲያን ጥላ ውስጥ የማትቀመጡ ሰዎች እነት ቤተ ክርስቲያንን ተወዷታላችሁ ፓስተሩ እኔና አደረገ ብላችሁ ተከፍታችሁ ፕሮፋይላችሁ ሲፈለግ 10 እና 20 ቤተ ክርስቲያን የምትዘሉ ሰዎች መጨረሻማ ምን ቤተ ክርስቲያን አለ ቤተ ክርስቲያን የለም ብላችሁ በሚጥቀመጡ ሰዎች ሆነ ቤተ ክርስቲያንን ተወዷታላችሁ ቤተ ክርስቲያንን እንወዳታለን እግዚአብሔር ቤተ ክርስቲያንን እንዲያድስ የሚፈልጉ ሰዎች ስለ ቤተ ክርስቲያን የጠለቀ ስሜት አላቸው ተወዷታላችሁ እከለይ ሲያስከፋችሁ ቤተ ክርስቲያንን ጥላችሁ የምትወጡ ሰዎች ቤተ ክርስቲያንን የምር ትወዷታላችሁ አሞግታችኋለሁ የሆነ ችግር ሲከፈት የችግሩ አባል መሆን ማትፈልጉ ትወዷታላችሁ ወይ እስኪ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ስለ ቤተ ክርስቲያን አጥር ያለ ነገር ነው ቤተ ክርስቲያን ማን ናት እግዚአብሔር ቤተ ክርስቲያንን ያድስ ጩሁና አሜን በሉ ውበቷን ያድስ አሜን በሉ እንጂ መልኳን ያድስ ተጽኖ ፈጣሪነቷን በእጥፍ ይጨምር እግዚአብሔር እንዲያድስ ግን የጠለቀ ስሜት አላችሁ ወይ
እንደዚህ ይላል አንያ ጢሞቴዎስ ምዕራፍ 3 ቁጥር 14 ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን ጽፍልሃለሁ። ምናልባት ወደ አንተ ፈጥኜ እመጣለሁ ግን ከኔ መምጣት በፊት ቀድሞ መምጣት ያለበት መልእክት አለ ነው ኮሚል እኔን መቅደም ያለበት መልእክት አለ ደብዳቤ አለ እሱን ቀድሜ እነግራለሁ። ምንድነው የምትነግረው ጳውሎስ ለጢሞቴዎስ? ብዘገይ ግን ምናልባት የሚያዘገይ ነገር ሊገጥሞኝ ብዘገይ ሊዘገይ የማይገባው መልእክት እነግራለሁ። ምንድነው ሊዘገይ የማይገባው መልእክት? በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ጳውሎስ ለጢሞቴዎስ ልጄ ለሚለው ለጢሞቴዎስ መቅደም ብዘገይ እንኳን እኔን ቀድሞ መገኘት የሚገባውን መልእክት ነግራል። ምንድን ነው? መጽፍልህ ስለ እግዚአብሔር ቤት ነው። ቤተ ክርስቲያን አንደኛ ምንድን ናት? ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ናት። ከኔ ጋር ናችሁ? ቤተ ክርስቲያን ምንድን ናት? የእግዚአብሔር ማደሪያ ቤት። ባጭሩ ቤተ ክርስቲያን ይሄ ስብስብ ነው። ቤተ ክርስቲያን ማለት የቤተ መቅደስ የቅዱሳን ስብስብ ህብረት ማለት ነው። ለዓላማ ተለይቶ የወጡ ይህ ስብስብ ዝም ብለን የተለያዩ ሰዎች የተሰባሰብንበት ቦታ ብቻ ሳይሆን የእግዚአብሔር ማደሪያ መገኛ ነው። እግዚአብሔር እዚህ ቤት እንዳለ ታውቃላችሁ? እግዚአብሔር መገኛው ይሄ ቤት እንደሆነ ታውቃላችሁ? ከጎን ያለውን ይሄ ቤት እኮ የእግዚአብሔር ማደሪያ ነው በሉት። ድጋሙት ይሄ ስብስብ የእግዚአብሔር መገኛ ነው። አሁን ዝም ብለን አይደለም እንቀመጠው። አሁን ዝም ብለን አይደለም እዚህ የተገኘ ነው። ቤተክርስቲያንን ቤተክርስቲያን ያሰኛት አንድ አካል ማደሪያ አድርጎባታል። ያ አካል የተከበረ ቦርጫም አይደለም። ያ አካል ስብና ያለው ምን አይነት ሰው አይደለም። ያ አካል ሰማይንና ምድርን የሰራ የሲኦልን ቀንበር የሰበረ የሞትን አቅም ያበላሸ ሰማይንና ምድርን ያስታረቀ የእግዚአብሔር ቤት ነው። እዚህ ቤት እግዚአብሔር አለ። እዚህ ቤት እግዚአብሔር አለ። እዚህ ቤት እግዚአብሔር በክብር አለ። እዚህ ቤት እግዚአብሔር በኃይል አለ። እዚህ ቤት እግዚአብሔር በስልጣን አለ። እዚህ ቤት እግዚአብሔር ያድራል። እስኪ ጩሁና እዚህ ቤት እግዚአብሔር አለ በሉ። በዚህ ድምፅ አይደለም፣ እዚህ ቤት እግዚአብሔር አለ በሉ። ይህ ቤት የእግዚአብሔር ማደሪያ ቤት ነው። ይህ ቤት የሚታየው እግዚአብሔር ነው። ይህ ቤት ባለቤቱ እግዚአብሔር ነው። ይህ ቤት አስተዳዳሪው እግዚአብሔር ነው። ይህ ቤት የሚገለጥበት እግዚአብሔር ነው። በማ በእኔና በእናንተ በማ በዚህ ስብስብ መሃል በማ ይኸው ተሰባስበናል፣ ተሰባስበናል። በዚህ ስብስብ መሃል የማ ይገለጣል? እግዚአብሔር። እስኪ እጆቻችሁን አንሱና ቤተ ክርስቲያን የእግዚአብሔር ማደሪያ ናት። ትወዷታላችሁ? ቤተ ክርስቲያንን እወዳለሁ ስትሉ ባለቤቷን እያከበራችሁ። ቤተ ክርስቲያን ምንድን ናት ካላችሁ ቤተ ክርስቲያን የእግዚአብሔር ማደሪያ ቤት። ትወዷታላችሁ ቤተ ክርስቲያንን? እንወዳታለን ቤተ ክርስቲያንን። በጌታ በኢየሱስም ለእግዚአብሔር ቤት እግዚአብሔር ፍቅርን በውስጣችን ይጨምር። አሜን ነው። ትወዷታላችሁ ወይ? እግዚአብሔር በቤተ ክርስቲያን ክብር እንዲያመጣ የሚፈልግ እስኪ እጁን ያሳይ። ሪቫይቫል እንዲያመጣ የሚፈልግ ብዙ ሰዎች ነፃ እንዲወጡ የምትፈልጉ አትፈልጉም? የሞተ እንዲነሳ የምትፈልጉ ባለቤቱ እንዲሰራ ባለቤቱ እንዲገለጥ አትፈልጉም እንዴ? የሚጀምረው ግን ከመውደድ ነው። አየ ብዙ ሰዎች የሆነ ነገር ሲገለጥባቸው የሆነ ነገር ሲታይባቸው ራይ አለኝ የሚል ሲያሜ እየሰጡ ችርቻሮ አረጉት ቤተክርስቲያን። ለምን? የሚጠይቃቸው አካል አይፈልጉም። ለምን? ሰሚት ማረግ ተገስተው መኖር አይፈልጉም። ለምን? እንደልባቸው ለዚህም ይሄው ሌባ
በየመንደሩ አመጸኛ በየመንደሩ የቤተ ክርስቲያን ማደሪያ የቤተ ክርስቲያን ባለቤት ራሳቸውን አደረጉ። ቤተ ክርስቲያን ግን ባለቤት አላት። እስኪ ከኔ ቀጥሎ በሉ ቤተ ክርስቲያን የእግዚአብሔር ማደሪያ ናት። የማ የማ ያው በብሉይ ኪዳን እግዚአብሔር ህግንና ስርዓትን የሚያሳልፈው በመንደር ነው በቤተ ክርስቲያን በኩል። ዓለምን የሚያስተዳድረው በምን በኩል ነው? በቤተ ክርስቲያን በኩል። በቤተ ክርስቲያን በኩል እኮ ዓለም ሰላም ታገኛለች እኮ። በቤተ ክርስቲያን በኩል እኮ እግዚአብሔር አስደናቂ ነገር ሊያደርግ እኮ ነው። መጽሐፍ ቅዱስ እኮ ስለ መንፈስ ቅዱስ ሲናገር ዓለሙን ምን ይላል? ይወቅሳል። ዓለሙን ይወቅሳል ማለት ምን ማለት ነው? በእኔ ውስጥ ያላመነውን ይወቅሳል። በእናንተ ውስጥ ያላመነውን ጎረቤታችሁን ይወቅሳል። ደህንነት ያስፈልጋል እያለ አረቤቱ የእግዚአብሔር ማደሪያ ነው። ሽባ እኮ ሲተረተር ባለቤቱ ነው የተረተረ። ካንሰር እኮ ሲቀልጥ ባለቤቱ ነው የሚያቀልጠው። እውር ሲበራ እኮ ባለቤቱ ነው። ሰዎች ነፃ ሲወጡ ባለቤት ስላለው እንጂ ይሄ ቤት ምን ይማርካል? ያው የሞቃቸዋል የተቀመጣችሁት ምን ይማርካል? አሁን እዚህ የሚያመጣ ነገር አለ? ምንም የሚማርክ ነገር የለውም ይሄ ቤት። ይሄ ቤትን ቤት ያደረገው ባለቤቱ። ይሄ ቤትን መርጠን ከሌላው ተሽሎን እንድንመጣ ያደረገው ማደሪያ እዚህ ቤት ብቻ የሚገኝ ማታ እኮ ጭፈራ አለ እኮ የደብጣይ ናይት ክለብ ብቻ ነው ከተማው እያለ ምንም የሚዘፍነውን አያውቅም። የሆነ እንግሊዘኛ ዘፈን ይከፈትለታ ምንም አያውቅ መስለል ብቻ ነው። ለምን የለማ ጌታ እዛ የለማ። ከዛ በኋላ ራሳቸውን ሲያጠፉ በአሺሽ በምናምን ደንዝዘው እያሉ ሲመጡ ነው የምታየው። እዚህ ቤት እኮ ብንዘልም እኮ አለ ያው አምልኮን የሚቀበል እኮ አለ። እዚህ ቤት የሚሰራ አለ እኮ እዚህ ቤት። ይሄ ቤት እኮ ዝም ብሎ ቤት አይደለም። ማይክ ተሰቅሎ የወገኖቻችን ሃይማኖት ከመካኒሳ እዚህ ድረስ ይሰማል። እንቅልፋችንን በቀን 5 ጊዜ እየጮህ እንቅልፋችንን እናጣለን። እንቅልፍ ይሄ ቤት እኮ እንቅልፍን የምታገኝበት ቤት ነው። አየህ እግዚአብሔር ስላለ ትንሿ ድምፅ ረበሸኝ እንባላለን። ትንሿ ድምፅ ድምፅ ቀንሱ። ለምን ድምፅ? አሁን ይሄ ድምፅ በልቶ ነው? ይሄ ድምፅ ኃይለኛው አይደለም። እዚህ ቤት የተገኘ ጌታ ስላለን እዚህ ቤት ማደሪያውን ያደረገ እግዚአብሔር ስላለን። ጩና ይሄ ቤት የእግዚአብሔር ማደሪያ ነው በሉ። ድገሙና በሉ ይሄ ቤት የእግዚአብሔር ማደሪያ ነው። አዎ ይሄ ቤት የእግዚአብሔር ማደሪያ ነው። ይሄን ቤት ትወዳላችሁ ወይ? አየ ቤቱን ስትወድ እግዚአብሔርን ትወዳል። በጌታ በኢየሱስም ይሄን ቤት የምንወድበት ፍቅር ይጨመርልን። እግዚአብሔር ሊያድስ ነው፣ አትጠራጠሩ። ከባድ ሪቫይቫል በምድሪቱ ላይ ይከሰታል። አስደናቂ የእግዚአብሔር ጉብኝት ወደዚህ ምድር ይመጣል። ያልጠበቅነው አሰራር፣ ያልገመትነው አሰራር እግዚአብሔር በዚህ ምድር ላይ ያደርጋል። አይኖቻችሁ ያዩታል። የሥራው ባለቤትና የሥራው አካል መሆን የምትፈልጉ ከሆነ ግን ቤቱን ውደዱ። አየህ ሪቫይቫል እንዲነሳ የሚፈልግ ሰው ህዝቡን ይወዳሉ። ህዝብ ይወዳሉ። ሰው ከመውደድ ነው ሪቫይቫል የሚጀምረው፣ መነቃቃት። ምክንያቱም ሰውን የማይወድ ሰው እንዴት ሰውን ያገለግላል? ሪቫይቫል የሚመጣው እኮ ለሰው ነው። ለእንስሳ ነው እንዴ? ለዞን ነው እንዴ? ሪቫይቫል ለሰው ነው። እንዲገለጥ በምትፈልግ ከሆነ ሰውን ትወዳለ ወይ? ቤተ ክርስቲያንን ትወዳለ ወይ? በጌታ በኢየሱስም እግዚአብሔር ያድሰን። እስኪ ጩሁና ይህ ቤት በሉ የእግዚአብሔር ማደሪያ ነው። ሁለተኛ ይህ ቤት ምንድን ነው? የሕያው እግዚአብሔር ቤት ነው። እስኪ ሕያው በሉ፣ ድገሙት። አምላካችን ብዙ ሃይማኖቶች ይድናሉ፣ በድፍረት እናገራለሁ።
ብዙ ሃይማኖት መስራቾቻቸው ሂዱና ስታዩ አስክሬኑ ህንድ ብትሄዱ ማንን ታገኙታላችሁ? ቡድሃን ታገኙታላችሁ። የተለያየ የሃይማኖት መሪዎች የነ ሞርሞን ሃይማኖት መስራች እያንዳንዱን ብታዩ አጠቃላይ መስራቾቻቸው ከመሬት በታች ነው። ኢየሩሳሌም ቤተልሔም ሂዱ፣ ኢየሱስን ቀበሩት፣ ነገር ግን ብትፈልጉ የሞተበት ባዶ ነው። ለምን? የኔና የናንተ አምላክ ሕያው አምላክ ነው። ይህ ቤት የምን ጉባኤ ነው? የሕያዋን ጉባኤ ነው። ይህ ቤት የምን ቤት ነው? ሕያው የሆነ የእግዚአብሔር ቤት ነው። እስኪ አንዴ ጩና ሕያው የሆነው የእግዚአብሔር ቤት ነው ብሉ፣ እባካችሁ በሉ። ሕያው የሆነው የእግዚአብሔር ነው። ምን እያልኳችሁ መሰላችሁ? እሱ ሕያው ስለሆነ ሕያውነትን ለሕዝቡ ይሰጣል። እሱ ሕያው ስለሆነ ይሰራል። እሱ ሕያው ስለሆነ ያደርጋል። እሱ ሕያው ስለሆነ ያከናውናል። እሱ ሕያው ስለሆነ ሕዝቦቹን ይረዳል። እሱ ሕያው ስለሆነ ላዘኑት ይራራል። እሱ ሕያው ስለሆነ የተሰበረን ይጠግናል። ለምን? ይሄ ቤት ሕያው የሆነ አምላክ ነው ያለበት። ሞቶ የቀረ አይደለም፣ ሞት እንድል አድርጎ የተነሳ ነው። ይህ ቤት እግዚአብሔር ሕያውነቱ የሚገለጥበት ቤት ነው። የእግዚአብሔር የሕያውነት ቤት ነው። እንዴ እስኪ የእግዚአብሔር ሕያውነት መገለጫ ነው በሉ። ይህ ቤት ድገሙት እንጂ ይሄ ቤት የእግዚአብሔር ሕያውነት መገለጫ ነው። የሞተ ነገር እዚህ ቤት ይዘህ ከመጣ እውነት እነግርሃለሁ፣ ሕያው የሆነው ጌታ ሕይወት ይሰጥበታል። ለምን? የሞተ የሚነሳበት ስፍራ ነው። የመጨረሻ አንድ ነገር ልናገር። ይሄ ቤት የተመሰረተው በዝም ብሎ አይደለም፣ በአንድያ ልጁ በኢየሱስ ክርስቶስ ነው የተመሰረተው። አየህ፣ ይሄ ቤት ዝም ብሎ አልተመሰረተም፣ ዋጋ ተከፍሎበት ነው የተመሰረተው። ይሄ ቤት ዝም ብሎ አይደለም። ይህንን ማገር ለማቆም የሆነ ቆፈር ቆፈር አድርገን ነው ቤተ ክርስቲያን የምትባለው። እቺ ዩኒቨርሳል ቤተ ክርስቲያን የመሰረታት እግዚአብሔር ነው። የመሰረታት በመከራ ነው፣ በደም ነው፣ ዋጋ ተከፍሎበት ነው። ከሰማይ ሰማያት ወርዶ ራሱን በመስቀል ላይ አንጠልጥሎ ደሙን አፍስሶ ነው የመሰረታት። ይህ ቤት ዋጋ ተከፍሎበት ነው የተመሰረተው። ይህ ቤት ዋጋ ተከፍሎበት ነው የተመሰረተው። በጎን ያለውን ይህ ቤት በለው፣ ባለቤት አለው። ባለቤቱ ሕያው ነው። ባለቤቱ ዋጋ ከፍሎበታል። ያው አንድ ነገር ልንገራችሁ፣ እግዚአብሔር ቤተ ክርስቲያንን ያጠራታል። እግዚአብሔር ቤተ ክርስቲያንን ያድሳታል። እግዚአብሔር ቤተ ክርስቲያንን ይለውጣታል። ለእናንተ ግን አንድ መልእክት አለኝ። የስራው አካል መሆን የምትፈልጉ ከሆነ እግዚአብሔር ሲሰራ በእናንተ እንዲጠቀም የምትፈልጉ ከሆነ ቤተ ክርስቲያንን ውደዷት። አሜን ነው። አንድ ነገር ልንገራችሁ፣ ኢየሱስ እግዚአብሔር በኢየሱስና በቤተ ክርስቲያን አይደራደርም። በቃ አይደራደርም። እና ውደዷት፣ ኑ ተማሩ። አየህ፣ ቤተ ክርስቲያንን ውደድ ማለት መተ ተማር፣ መተ በቤተ ክርስቲያን እንቅስቃሴ ውስጥ አክቲቪቲ ውስጥ ግባ፣ ስራ፣ ጸልይ፣ አድስ፣ ክብሯን መልስ፣ ውበቷን መልስ። አንተ ከተወሰነ ዓመት በፊት እኮ ጴንጤ ሲባል የማይዋሽ የማይሰርቅ ለፖዚሽን የሚፈለገው እኮ እኛ ነበር። አሁንስ ሌባ። መልካችን ተበላሽቷል አይደል? አትጠራጠሩ፣ ባለቤት አለው ያጠራዋል። ባለቤት አለው ያጠራዋል። ለምን? ዋጋ ከፍሎባታል። እናንተ እንኳን ዋጋ የከፈላችሁበት ልጅ ሲበላሽ ዝም እንደማትሉ፣ ቤተ ክርስቲያን መልኳን ስታጣ ይመጣል ጌታ ሊያጠራት ይመጣል። እንደ አጣቢ ሳሙና እንደ አንጥረኛ እሳት ሆኖ ይመጣል። ዛሬ ግን መልእክቴ ለእናንተ ነው፣ ውደዷት። ቤታችሁ፣ ኑሯችሁ፣ ዘመናችሁ እንዲለወጥ እግዚአብሔር ሲሰራ አብሯችሁ እንድትሰሩ ቤተ ክርስቲያንን ውደዱ። አሜን ነው። አሜን ነው። አሜን ነው ወይ? በቃ ዛሬ መልእክቴ ነው፣ ቤተ ክርስቲያንን ውደዷት። ውደዱ፣ አትሳደቡ። ከሚሰድቡ ጋር አትሳደቡ። ይህ ስድብ እየተሳደብክ እንዴት እግዚአብሔር ይባርክ? አትሳደብ። ቤተ ክርስቲያን አገልጋይን አትሳደብ፣ አትሳደብ፣ አትማ። ውድቀቱን ካየ ተንበርከክ፣ ጩ። እግዚአብሔር ያድሳቸዋል። እችን ቤተ ክርስቲያን ያድሳል። በአስደናቂ ክብርና ሪቫይቫል ያድሰናል።
በተሻለ ነገር ያድሰናል። አሜን በሉ እንጂ። ግን ቤቱን ምን እንበል? እንውደድ። ስለ ቤቱ የመጨረሻ ነው ቤቱ። አሁን ውሸት በስቶ አመጸኛ በስቶ የፊቶን በር ብዙ ቦታ የሚቀመጡ ባለ ጠጎች ናቸው። አንድ ቦታ ስሰማ የፊት እስከ 5 ወንበር ድረስ ሰልፍ ያለው ባለ ጠጋ ብቻ ነው ማንንም አይቀመጥ ባለ ጠጎች እና ሌሎች ከዛ በኋላ የሚቀመጡት ሌሎች ከዛ በኋላ እና ባለ ጠጋ ነው ፊት ወንበር። ምክር ከፈለጋችሁ ባለ ጠጋው ነው የሚያገኘው ዳዋ ያገኘው። ይሄ ቤት እኮ ሁላችንም እኩል ይሆንበት ቤት። አሁን እዚህ ቤት ባለ ጠጋም ዳም እኩል ነን። እንዴት የእግዚአብሔር ልጅ ነው። ባለ ጠጋው የተሻለ እግዚአብሔር ልጅ አይደለም? ዳው በጣም ዝቅ ያለ እግዚአብሔር ልጅ አይደለም? ለኔም ለባለ ጠጋውም የፈሰሰው የኢየሱስ ደም ነው። እስኪ እዚህ ቤት ነው የእኩልነት መገለጫ ነው። እ ድገሙት ለዚህ ነው ሰካራም እዚህ ቤት እንዲመጣ ምንፈቅደው። እያለ ወደዛ መክራቹ መልሱት እንለዋለን እንጂ ቤቱ ነው ሌባ ቤቱ ነው። አንድ ልጅ አምጥተን ዘርፎ ነው ሄደ ቤቱ ነው። አሁንም ቢመጣ እንቀበለዋለን። ለምን ቤቱ የእያንዳንዳችን ቤት። ግን ሌባ ሆኖ የሚቀጥልበት ቤት አይደለም። አመጸኛ ሆኖ የሚቀጥልበት ቤት አይደለም። ያው እግዚአብሔር ስላለ ይቀራርፈዋል። አሜን ነው። ግን ምን ልላችሁ መሰላችሁ? እንደዚህ አይነት በስቶ ቤቱ የውሸት ቤት መሰለ እንጂ አራተኛ የቤቱ ባህሪ ምን እንደሆነ ታውቃለህ? መሰረቱም ማገሩም ኮለኑም ጣሪያውም የእውነትና አምድ መሰረቱ እውነት ነው። ቤቱ የእውነት ቤት ነው። ቤቱ የእውነት ቤት ነው። ውሸታም ቢመጣ ወደ እውነት የሚለወጥበት ይህ ቤት። አመጸኛ መጥቶ ወደ እውነት የሚያድግበት ይህ ቤት። እግዚአብሔር በእውነት የሚሰራበት በእውነት የሚለውጥበት በእውነት የሚገስጽበት። ገንዘብ ስለሰጠ ውሸት ትንቢት እንዳትጠብቅ። ይህ ቤት የእውነት ቤት ነው። ድገሙት። ይህ ቤት ድገሙት። ይህ ቤት ሁላችንም እኩል የሆንበት መሰረቱ ማገሩ ጣሪያው የእውነት ነው። እና ምን ልላችሁ ነው? እግዚአብሔር ይመጣል፣ ቤቱን ያጠራል። ስለ ዛሬ ስለ ኢትዮጵያ ቤተክርስቲያን አጥር ያለ መልእክት ይሄን ብቻ ተናግሬ እጨርሳለሁ። እግዚአብሔር የኢትዮጵያን ቤተክርስቲያን ያድሳል። አሜን። ጸልያችሁም አልጸልያችሁም ያድሳል። አሜን። ለምን ካላችሁኝ ባለቤት ስለሆነ። እናንተ ግን እንድትታደሱ ላይፋችሁ እንዲለወጥ ህይወታችሁ እንዲለወጥ ቤተክርስቲያንን ተወዷታላችሁ ወይ? እግዚአብሔር በእናንተ እንዲሰራ ወደ ተለየ ክብር እንድትመጡ አገልግሎታችሁ እንዲለወጥ ህይወታችሁ እንዲለወጥ ግንኙነታችሁ እንዲለወጥ ቤተክርስቲያንን ተወዳላችሁ ወይ? አየህ ጳውሎስ ምንም ትልልቅ ነገር ይገለጥበት ለተሰሎንቄ መጽሐፍ ሲጽፍ እኔ የቤተክርስቲያን አገልጋይ ነኝ። የፈለገ ነገር ሲገለጥብህ እውነት በቤተክርስቲያን ውስጥ ሆነ ለማገልገል ፈቃደኛ ነህ? ስኪጆቻችሁን አንሱና ከኔ ቀጥሎ በሉ እኔ የቤተ ክርስቲያን አገልጋይ ነኝ። መጋቢ ጌትነት ይመጣና ጸልይልናል። እግዚአብሔር አባታችን ሆይ በኢየሱስ ስም እናመሰግናለን። ተናግረህናል፣ እየተናገርከን ነው። የመታደስ አንደኛው ምልክቱ ቤተክርስቲያንን ባለቤቷ ክርስቶስ የሆነውን ቤተክርስቲያንን የመውደድ ቅንዓት መኖሩ እንደሆነ ዛሬ በባሪያ በኩል ደጋግመህ ተናግረህናል። አባት ሆይ እንጸልያለን። ቤተክርስቲያንን መውደድ ይብዛልን። ቤተክርስቲያንን መውደድ ይብዛልን።
ጌታ ሆይ ቤተክርስቲያን ቆርቆሮ አይደለችም። ቤተክርስቲያን በህንጻም የተለበጠች አይደለችም። ቤተክርስቲያን ግን አንተ ራስህ የሆንክባት የወንድሞችና የእህቶች ህብረት ነው። እግዚአብሔር በኢየሱስ ስም ይሄን ህብረት መውደድ ይሁንልን። ወንድማችንን መውደድ ይኑል። እግዚአብሔር እህታችንን መውደድ ይሁንልን። ጎረቤቶቻችንን መውደድ ይሁንልን። እግዚአብሔር ሆይ ለመውደድ እግዚአብሔር ሆይ ምክንያት ማናበዛ እንዲሁ የምንወድ ሰዎች አድርገን አዲስን ትእዛዝ ሰጣችኋለሁ አልክ። ይህ አዲሱ ትእዛዝ እርስ በርሳችን እንድንዋደድ ነው። እግዚአብሔር ሆይ ለህብረት ህብረትን የመውደድ ቅናት፣ ቤተክርስቲያንን የመውደድ ቅናት፣ ወንድሞችን የመውደድ ቅናት፣ ለቤተክርስቲያን አገልግሎት የመሰጠት ቅናት፣ የቤት ቅናት እግዚአብሔር ሆይ ከመውደድ የተነሳ የበዛ ቅናት በኢየሱስ ክርስቶስም በእያንዳንዳችን ላይ እንዲሆን ጸልያለሁ። ለእናቶች ቅናት ይብዛ፣ ለአባቶች ቅናት ይብዛ፣ ለወጣቶች ቅናት ይብዛ፣ ለታዳጊዎች ቅናት ይብዛ፣ የመውደድ ቅናት ይብዛ በኢየሱስ ስም። እግዚአብሔር ሆይ ጸልያለሁ፣ በዚህ ጉባኤ ውስጥ የታመሙ ሰዎች ካሉ ጌታ ሆይ በቤታቸው በሽተኛ አስቀምጦ የመጡ ወንድና ሴት ልጆች ቢኖሩ በኢየሱስ ስም እዚህም ላሉ እዛም ላሉ ጸልያለሁ፣ በኢየሱስ ስም ፈውስ ያገኛቸው፣ በኢየሱስ ስም ፈውስ ያገኛቸው፣ በኢየሱስ ስም ፈውስ ያገኛቸው። በስራ እጦት ለሚሰቃዩ እግዚአብሔር ስራ አለ፣ ለምንድን ነው ለእኔ ስራ በር ማይከፈተው ለሚሉ ሰዎች ጸልያለሁ፣ የስራ በር ይከፈትላቸው በኢየሱስ ስም እጸልያለሁ፣ የስራ በር ይከፈትላቸው። በነዛ ዶክመንቶች ላይ እግዚአብሔር እጸልያለሁ፣ ዶክመንቶቹ በሚገቡበት ሲቪዎቹ በሚገቡበት ስፍራ ላይ ሞገስ ያገኛቸው። እግዚአብሔር ሆይ ቤትን ስንወድ ለቤት ቅናት ሲሆነን ነፍሳትን ወደ እግዚአብሔር ቤት ኑ ብለን የመጥራት አቅምን ትሰጠናለህ። በኢየሱስ ክርስቶስም ሰዎችን ስለ ወንጌል እንናገር ዘንድ ስለ ወንጌል እናወራቸው ዘንድ ወንጌል ያስፈልጋቸዋል። በቤቱ ሰላም አለ፣ በቤቱ እረፍት አለ፣ በቤቱ ፈውስ አለ እንል ዘንድ ኢየሱስ ያድናል ብለን እናውጅ ዘንድ ድፍረቱን እናገኛለንና እግዚአብሔር በኢየሱስም የቤት ቅናት ይብላል። በዚህ ሳምንት እንዲሁንልን እናመሰግናለን በኢየሱስ ስም።